ሰላም ሰላም፣ ዛሬ ይዤላችሁ የመጣሁት ክላሲክ የሆነ ሰላጥ በመሽሩምስ እንዴት እንደሚሰራ ነው። በመጀመሪያ እሳቱን እንለኩሳለን ትንሽ እንዲግል። ከዛ መሽሩምስ ነው የምንልጠው። ስንልጠው ሁሉንም አይነት መሽሩምስ እንደዚህ አድርገን እንልጠዋለን ማለት ነው። ዛሬ ትንሽ ተለቅ ያለውን መሽሩምስ ነው የመረጥኩት። ትንሽ ዘይት፣ ነጭ ሽንኩርት አንድ ያስፈልገናል። ይሄ ኮርኮምበር ነው። ቃሪያ፣ ቀይ ሽንኩርትና ቲማቲም፣ ሰላጣውን እንቀመማለን። በቅመሙ በዚህ አይነት መልኩ እናዘጋጃለን ማለት ነው። አመሰግናለሁ።